ወላይታ ሶዶ ዩኒቨርሲቲ ለ15ኛ ዙር ተማሪዎችን ባስመረቀበት ስነ ስርዓት ላይ ተገኙ። የሐዋሳ ዩኒቨርሲቲ ሲኒየር ተመራማሪና የወላይታ ሶዶ ዩኒቨርሲቲ ቦርድ አባል የሆኑት ፕሮፌሰር ዝናቡ ገብረ ማርያም በስፍራው ባስተላለፉት መልእክት በአገራችን የተንሰራፋውን የስራ አጥነት ችግር ለማቃለል ተመራቂ ተማሪዎች ስራና የስራ ቦታ ሳያማርጡ የሚወዱትን ካላገኙ ያገኙትን መውደድ ይኖርባቸዋል ብለዋል። ያለፉት 3 እና 4 አመታት በዩኒቨርሲቲ ውስጥም ሆነ በውጭ በተለይም አገራችን ባለፈችበትና ያለፈችበት ባለችበት ፈታኝ ሁኔታ ውስጥ ሰላም ኖሮ የመማር ማስተማር ሂደት ሳይጓረጥ ተመራቂዎች ለዛሬው ቀን በመድረሳችሁ እግዚአብሔር ልናመሰግን ይገባል። በዚህ ሂደት ውስጥ የዩኒቨርሲቲውና የአካባቢው አመራር የዩኒቨርሲቲው ህብረተሰብ በሙሉ በተለይም ሰላም ወዳድና ትምህርት ፈላጊ ተማሪዎች ያደረጉት አስተዋጽኦ ዩኒቨርሲቲውን የሰላም ቀጠና አድርጎት አልፏል። ስራንና የስራ ቦታን አትምረጡ። የምትፈልጉበት ደረጃ ለመድረስ የምትችሉትን ሁሉ አድርጉ። ያ ሁሉ ሆኖ ግን የምትወዱትን ካላገኛችሁ ያገኛችሁትን ውደዱ። ያ ሁሉ ሆኖ የምትወዱትን ካላገኛችሁ ያገኛችሁትን ውደዱ። ምሁራን ከመላ ለማቀፍ ሀገራት ጋር መልካም ተግባቦት በመፍጠር ለተመራቂ ተማሪዎች ከሀገር ውጭ የስራ ስምሪት ለማመቻቸት የእንግሊዝኛ ቋንቋ ክህሎት ማዳበር ይኖርባቸዋል ያሉት ፕሮፌሰር ዝናቡ በአገራችን የትምህርት ጥራት የሚፈታተኑ ተግዳሮቶችን ለማሸነፍ አሁንም ተጨማሪ ጥናትና ምርምር ስለሚያስፈልግ ህብረተሰቡ ዋና ተዋናይ ሊሆን እንደሚገባም አሳስበዋል። በዩኒቨርሲቲዎቻችን ያሉ ተማሪዎችን ትምህርት የመቀበል አቅም በከፍተኛ ሁኔታ የሚፈታተነው ይኸው የእንግሊዝኛ ቋንቋ ክህሎት ማነስ ጉዳይ መሆኑን የተለያዩ ማስረጃዎችን በማስደገፍ በወላይታ ሶዶ ዩኒቨርሲቲና በሌሎች ተቋማት የምርምር ጽሑፍ ማቅረቤ ይታወሳል። የትምህርት ጥራትን ለማሻሻል አሁን የተጀመሩት እርምጃዎች ቀደም ብለው ተጀምረው ቢሆን ምን ያህል ውጤት በተገኘ ነበር ለማለት ነው። አሁንም ቢሆን ዘግይቶ መጀመሩን የምናደንቅ ሲሆን እንደዚህ አይነት እርምጃዎች ያለ እንከንና ተግዳሮት ስለማይመጡ ደካማ ጎናቸውን በማከም እንዲጎለብቱ ማድረግ ወሳኝ ነው። ለዚህም አሁን የተጀመሩትን ጥረቶች የመደገፍና የማሻሻል ኃላፊነት የመንግስት ማለትም የትምህርት ሚኒስቴር ብቻ ሳይሆን የህብረተሰቡ በተለይም የትምህርት ሂደት ዋና ተዋንያን የሆኑት የቤተሰብ የመምህራንና የተማሪዎች መሆኑን ልንረዳ ይገባል። አሁን ላይ የብቃት መለኪያ ፈተና ተፈትነው ያላለፉ ተማሪዎችም ፈተና አለማለፍ መውደቅ እንዳይደለ በመገንዘብ ቀጣይ ማንበብና መመራመርን የዘውትር ተግባራቸው እንዲያደርጉም ፕሮፌሰር ዝናቡ አስገንዝበዋል። የትምህርት ሚኒስቴር ያስቀመጠውን አንዱን የብቃት መለኪያ ወስዳችኋል። ያ በራሱ አንድ ድል ነው። ፈተናውን በበቂ ውጤትም ያጠናቀቃችሁ አላችሁ። ፈተናውን ያላለፋችሁ ደግሞ አልወደቃችሁ። አንድ ሰው ወደቀ የሚባለው ራሱ ሲሞት ወይም በህይወት እያለ ተስፋውን ሲቆርጥ ብቻ ነው። ስለዚህ ለጊዜው አላለፋችሁም እንጂ አልወደቃችሁም። ፈተናውን አለማለፍ የምታፍሩበት ሳይሆን ከላይ እንደጠቀስኩት የብዙ ሂደቶች ድምር ውጤትም ጭምር እንጂ የእናንተ ዝግጅት ማነስ ወይም ሌላ ድክመት ብቻ ሆኖ እንዲሰማችሁ አያስፈልግም። ባለፉት ቅርብ ዓመታት ያጋጠሙ ዓለም አቀፋዊና ሀገራዊ ውስብስብ ችግሮችን ተጋፍጠው በማሸነፍ የልፋታቸውን ፍሬ ለማብላት ለዚች ለተለየች ቀን ለደረሱ ተመራቂ ተማሪዎችም በስተመጨረሻ የእንኳን ደስ አላችሁ መልእክትም አስተላልፈዋል ፕሮፌሰር ዝናቡ። ይህ እናንተ የተመረቃችሁበት ጊዜ ዓለም አቀፍና አገር አቀፍ ውስብስብ የፖለቲካና የኢኮኖሚ ችግሮች ያሉበት ጊዜ ነው። ግን ይህ ሁኔታ የሚጥለን ፈተና ሳይሆን ጥለነው የምናልፈው ገጠመኝ መሆኑን አውቃችሁ ተስፋ በቆረጠና በጨለምተኝነት መንፈስ ሳይሆን በአሸናፊነት ልብ ነገን እንድትጋፈጡት አበረታታችኋለሁ። ተመራቂዎችን ለዚህ ያበቃችሁ መምህራንና የአስተዳደር ሰራተኞች እንኳን ደስ አላችሁ፣ እንኳን ደስ አለን። ለዚህም እግዚአብሔር ይርዳችሁ።